እግዚአብሔር ቃል በሁለተኛ ዮሐንስ ምዕራፍ 2 ቁጥር 27 ላይ እናንተ ከቅዱሱ ቅባት ተቀብላችኋል ማንንም ሊያስተምራችሁ አይገባችሁም በእናንተ የሚኖረው የርሱ የመንፈስ ቅዱስ ቅባት ስለሁሉ ያስተምራችኋል ይላል መንፈስ ቅዱስ በላያችሁ ላይ ሲመጣ ወይም በመንፈስ ቅዱስ ስትቀቡ አንደኛ የሚሆነው እግዚአብሔር ራሱ ያስተምራችኋል ከዚህ የተነሳ የእግዚአብሔር አብ فكر كيسوس كريستوس دارا تتابقو يمكتل هانجر ويم رهاب ويم دقمو ببزو يميكوم امنت اندينو راتشو سيفلك بمنفس قدوس يكباتشو على بلزا اي منفس قدوس بلاتشو لاي كالمتا بغيتا فيت بزو زمن مكومات شلو يهونا نگر سيمتا ياسكداتشو هال ويم دقمو تاماي مهونات شلو سو بمنفس قدوس على مكباتون المتاقود لكزياب هير منو رايشلو لازين اكزياب هير ኢየሱስ ከኃጢአት በቀር በሁሉ ተፈተነ ሊፈተን የማይችልበትን አቅም የተቀበለው በመንፈስ ቅዱስ በመቀባቱ ነው ሃሌሉያ አሜን ክብር ለኢየሱስ ይሁን አሜን ሐዋርያት ሥራ ምዕራፍ 10 ቁጥር 38ን አነባለሁ ሁላችንም አብረን እንሰማለን ጌታ ይባረክ መጽሐፍ ቅዱስ ያለን መጽሐፍ ቅዱሶቻችን እናወጣለን እንደዚህ ይላል እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው እርሱም መልካም ያደረገ ለዲያብሎስም የተገዙትን ሁሉ የፈወሰ ዞረ እግዚአብሔር ከርሱ ጋር ነበርና እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው ይላል በመንፈስ ቅዱስ በኃይል የሚለውን ቦታ ስታዩት አማርኛው ላይ ነጠላ ሰረዝም የለም ቅንፍም የለም ድርብ ሰለዝም የለም እና በመንፈስ ቅዱስ በኃይል ብሎ አንድ ላይ ስለሚገጥመው ሁለቱ አንድ ሆኑ ይመስላል የእንግሊዘኛው መጽሐፍ ቅዱስ ስታዩ ግን እንደዛ አይልም by the holy spirit and power ይላል ምን ማለቱ ነው በመንፈስ ቅዱስ እና በምን በኃይል ቀባው እስኪ አንድ ሰው ጮሆ በመንፈስ ቅዱስ እና ይበል በኃይል በሉ ቀባው ኢየሱስ ክርስቶስን እግዚአብሔር ሲቀባው በሁለት ነገር ነው የቀባው የመጀመሪያው በመንፈስ ቅዱስ ነው የቀባው ሁለተኛው በኃይል ነው የቀባው እግዚአብሔር ኢየሱስን በስንት ነገር ቀብቶታል አንደኛው በምን ቀባው ሁለተኛው በምን ቀባው ኦኬ አንደኛው በመንፈስ ቅዱስ ቀባው ሁለተኛው ደግሞ በኃይል ቀባው ከዛ እርሱም ይልና በዲያብሎስ የተገዙትን እየፈወሰ ዞረ እየፈወሰ መልካም ያደረገ ይዞር ነበር አሌሉያ አሜን ኢየሱስ ክርስቶስ ይዞር ነበር ማለት ይንቀሳቀስ ነበር የተለያየ ቦታ ይሄድ ነበር አንዴ ወደ ምስራቅ አንዴ ወደ ደቡብ አንዴ ወደ ሰሜን ወደ ምዕራብ ይሄድ ነበር በእስራኤል ሁሉ እየተዘዋወረ እንደነበረ መጽሐፍ ቅዱስ ይናገራናል እየዞረ ግን የሚያደርገው ነገር ሱቅ እየከፈተ አይደለም እየዞረ የሚያደርገው እየነገደ አይደለም እየዞረ የሚያደርገው ሌላ ሌላ ነገር አይደለም እየዞረ የሚያደርገው ይፈውስ ነበር አሜን አዮ ዮ ዮ ዮ አሜን አሜን በሽተኛን ሁሉ ይፈውስ ነበር አሜን የታሰሩትን ሁሉ ይፈታ ነበር አሜን በዲያብሎስም የተገዙትን ሁሉ ይፈታ ነበር አሜን ኢየሱስ ክርስቶስ እየዞረ የሚያደርገው ነገር በጠቅላላ ለሰው ጥያቄ የሆነውን ነገር እየፈታ ነበር
سلازي يمي زوربت وانن يالاما سو ما صرفنو مالتا يجل اوكي سو ما صرفكو هنا يسوى چنن قوكلش مفتاتكو هنا بشتنيان مفوسكو هنا تامرات مدرككو هنا اينن انديادر جيارغون اگر مندنو بلاچو كف بلاچو ستايو اكزيابي هير يسوسن بمنفس قدوس قبطوت نبرا كذا نغنا دغمو بهايل قبطوت نبرا من البات صفي تمرت سلوهونه تنش نغرن منغراچو ساو بمنفس قدوس سيقبا من يهونال بهايل سيقبا من يهونال بمنفس قدوس مقبات ليلا نغر نو بهايل مقبات ليلا نغر نو عندند سو بمنفس قدوس تقبطو حيل لا يجلطبت يشلال امين مكنياتهم بمنفس قدوس انا بهايل قباو سيل يا اغزابير قال يميادرغاچون نغروچ بهايل مادرغ انديشل حيل يميسفلغون نغر يا حيل قباتا متابت منفس قدوس دغمو برسو لاي بممطات ويم بمنفس قدوس بمقباتو دغمو يميهونهون نغر دغمو مصحف قدوس ينغرنال امين سو اغزابير قال هولتنيا بهولتنيا يوحنس مراف 2 قطر 27 لاي እናንተ ከቅዱሱ ቅባት ተቀብላችኋል ማንንም ሊያስተምራችሁ አይገባችሁም በእናንተ የሚኖረው የርሱ የመንፈስ ቅዱስ ቅባት ስለሁሉ ያስተምራችኋል ይላል መንፈስ ቅዱስ በላያችሁ ላይ ሲመጣ ወይም በመንፈስ ቅዱስ ስትቀቡ አንደኛ የሚሆነው እግዚአብሔር ራሱ እናንተን ስለ ህይወት ስለ መንፈሱ ዓለም ሚስጥር ስለ እግዚአብሔር አብ ስለ እግዚአብሔር ወልድ ስለሚታየው ዓለም ሚስጥር ስለ ብርሃኑ ዓለም ስለ ጨለመው ዓለም ያስረዳቸዋል ያስተምራቸዋል ቃሉን ይነግራቸዋል ከዚህ የተነሳ የእግዚአብሔር አብ ፍቅር ከኢየሱስ ክርስቶስ ጋራ ተጣብቆ የመቀጠል ሃንገር ወይም ረሃብ ወይም ደግሞ በብዙ የሚቆም እምነት እንዲኖራችሁ ሲፈልግ በመንፈስ ቅዱስ ይቀባችኋል አለበለዚያ ይሄ መንፈስ ቅዱስ በላያችሁ ላይ ካልመጣ በጌታ ፊት ብዙ ዘመን መቆም አትችሉም የሆነ ነገር ሲመጣ ያስክዳችኋል ወይም ደግሞ ታማኝ መሆን አትችሉም ቸርች የሚመጣ ጥሩ ወንበዴ ነው የምትሆኑት ቸርች የሚሄድ እሁድ የሚሄድ ማክሰኞ የሚሄድ ሐሙስ እንደዚህ የሚመጣ ግን ወንበዴ ወንበዴ እግዚአብሔርን የማይፈራ በእግዚአብሔር ፊት በትክክለኛው ህይወት መኖር የማይችል መቀደስ የማይችል ወሮበላ ነው ግን ቸርች ውስጥ ይመጣል ለምን ያ ሰው በመንፈስ ቅዱስ አልተቀባም ሲቀባ እንደ ዮሴፍ ታማኝ ያደርጋል እንደ ዮሴፍ እግዚአብሔርን የሚፈራ ይሆናል እንደ ዳዊት እግዚአብሔርን የሚፈራ ይሆናል በደለኝነት ውስጥ ካለ ጊልቲነስ ነውና በእግዚአብሔር ፊት አመድ ለብሶ ማቅነስንሶ በእግዚአብሔር ፊት ይነጠፋል ይሄ ሁሉ በመንፈስ ቅዱስ የተቀባ ሰው የሚያረጋው ነው ሰው በመንፈስ ቅዱስ አለመቀባቱን የምታቆት ለእግዚአብሔር መኖር አይችልም ለዚህ ነው እግዚአብሔር ቃል ሲናገር ኢየሱስ ከኃጢአት በቀር በሁሉ ተፈተነ ይላል ካጥያ ሊፈተን የማይችልበትን አቅም የተቀበለው በመንፈስ ቅዱስ በመቀባቱ ነው አንድ ሰው ጮሆስ በመንፈስ ቅዱስ ቀባኝ ይበል ዝውስት ያላችሁ ለእግዚአብሔር ለአምላካችሁ መቀደስ እንዳለባችሁ ትክክለኛ ክርስቲያን መሆን እንዳለባችሁ ውሸታም ክርስቲያን ሳይሆን እውነተኛ ክርስቲያን ክርስቶስን የሚከተል መሆን እንዳለባችሁ እያወቃችሁ ነገር ግን ማድረግ ያልቻላችሁት በመንፈስ ቅዱስ ስላልተቀባችሁ ነው ዛሬ በጌታ በኢየሱስ ክርስቶስም በመንፈስ ቅዱስ ተቀባላችሁ እግዚአብሔር አምላክ ሁለቱም አለው በመንፈስ ቅዱስም ይቀባል በኃይልም ደግሞ ይቀባል አሜን አላለም አንድ ሰው አሜን አላለም አንድ ሰው ኢየሱስ ክርስቶስ የተባረከ ይሁን አንድ ሰው አካባቢያዊ ቅድስና ነው ያለው
كأغر كوتا ككتما كوتا ككبليو زور كالي كچرچ كراك ليل عالم نولس كونجو ومبدين ميونو جنا كبابيو ليسي هون يمياقوت كريستيانوش سياغن ياتشو يمياقوت سووچات اغبو كهونو متعاف قدوس يزو ملاك نمي مسلو ركسين ليلة سون يانسوية كذي شاشمن نيسي هيد ستايوت بكا يفلقون نقر لما درك يشاكولان إيه سو بمنفس قدوس سلال تكبانو بمنفس قدوس ستكبو عدي سابا ميوناچو شاشمن ني ميوناچو وچاگر ميوناچو عرباگر بتيدو ميوناچو يتم بتيدو بيان ياوناچو أكابابي كدسنا بتشان دينورو يوم يارجعوا سو بمنفس كدوس كالتكبان لمن دينو تادي أجزابر أملاك إندزي إرزي يجزابر كالله باسرني يوم راف سلاس من تني يوم كتر لينك جرن أهوني من أجراشو بدي مني كباشو why سيجوا شاشو نانسو يتم بتيدو أجزابر ميامناشو مون متفلو قصدي يتم بتيدو يتم بتيدو وده مسرق بتيدو سو ماك أشو سو مايك أساشو كدوسان ماك أشو كريستيان ماك أشو بوتاس تيدو ياو جزابرن مفراسو آمين آمين بمن من ماي فتن يهونا سؤال يين على يين بلو ليلا سو مهون ماي جل وين ملكون مايك أير سو مهون كفلق أشو زاري بقيت هذا يسوع كريستوس بمن فسق دستك أبلا أشو عند سوچ اوسي اغزابر هو بلو بمنفس قدوس بلو قباي سو بمنفس قدوس يقبا اغزابرن يميفرا يهونال يسوع كريستوس يربوال اني اهون سو بتام يا جيتا ملك ياللبت سو مون سياقتو شجرو من اندهون يغبانيال من اندهون يغبانيال አንዳንድ ወጣቶች አንዳንድ ሰዎች አንዳንድ አዋቂዎች ማንንም በሏቸው ስታዩዋቸው በጌታ ናቸው ከጌታ ቤት መውጣት አይፈልጉም ግን ደግሞ የጌታን አይነት ህይወት መኖር ግን አይችሉ ይሄን እነሱም ያቃሉ እና እንደዚህ አይቻቸው ምን እንደሆነ ችግራቸው ነው ያቃሉ ያ ችግራቸው ምን መሰላቸው የመንፈስ ቅዱስ ቅባት ችግር ነው አንድ ሰው ጮህ አሜን ይበል አሜን ሃሌሉያ Amen and so hallelujah ibal ziga sambo hallelujah hallelujah le chandi singe ski jochachun hallelujah balu hallelujah yesus bemenfes qedus min bilo nebere takabtu tanagaro bakacho takabtu nebere aw selezi ab egziaber samraito asetga beqater betsahay mannim sayay የውሃ ጉድጓድ አጠገብ ደቀ መዛሙርቶቹ ሳይኖሩ ብቻውን ቆሞ ሲያወራት አብ ወልድን ያምነው ነበር አሜን ለምን በመንፈስ ቅዱስ የተቀባ አሜን አንድ ሰው ጮህሲ የተቀባ ነበር ይበሉ የተቀባ ነበር አሜን እንደውም ሊጠረጥሩት ፈልገው ዲቲ ከሴት ጋር ይነጋገራል ምናምን ሁሉ አሉ ይላል እነሱ እሱ ግን በመንፈስ ቅዱስ ምን ያለ ነው ተቀብቷል ዛሬ በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ጋር ህብረት እንዳታረጉ ሁልጊዜ በጥፋተኝነት መንፈስ ህሊናችሁን መንፈሳችሁን የሚቀጠቅጠውን ዘንዶ የሚመታ የመንፈስ ቅዱስ ቅባት የሚቀድስ በኢየሱስ ስም ያገኛል አሜን I know what's your challenge ችግር ምን እንደሆነ ይገባኛል እግዚአብሔር አምላክ እንደዚህ ይለኛል ማዳቪያ ክሎቭሪ ጋባዲያማስ በኢየሱስ ክርስቶስም ዛሬ አንድ ነገር አይኖች ላይ ይበራል አሜን እርሱም በመንፈስ ቅዱስ መቀባት ነው አሜን ሃሌሉያ ሃሌሉያ አሜን በሌላ አባባል የዚህን ዓለም ኮተትና ግብዣ እንቢ ለማለት የሚያስችለው የመንፈስ ቅዱስ ቅባት ነው ያ ቅባት ግን ለኃይል የሚሆን ሳይሆን አንተን ለማቆም የሚሆን ኃይል አሜን አንድ ሰው አሜን ይበል اقبلونا امين بلست امين امين هاليلويا
Amen. I wish Enin, but I'm Razam Margi Mastamar Felgallo, Gin Casati Tennessa, Regime Negerman Nagar Al Felgo. One no Nagari Gibachu, Yemen Fusk Duskavat, Bantost, Ye Yesus in Rahab. Amen. Yesus Christos Gar Metnor Betten Akem. Amen. Emnet. Amen. Fukir. Amen. Gulbet. Amen. Yisatahal. Amen. Astamari oral. Amen. Yantanogan. Lelila Menemaitakam. Lanchina Lantanamitakam. Amen. Amen. Scan such oh, Amen. Amen. Zari Bagitabe Yesus Christosum. Alaman and Bimatulubat. Alaman and Bimatulubat. Amen. Erkusatan and Bimatulubat. Amen. Yet Alaman Hassab and Metkawubat. Amen. Yakafatan Gulubat, Amets and Kalachul and Metaso Gulubat. Amen. Yemen Fesk Duskabat by Yezos and Beotakulamat. Amen. And such oh, Yemen Fesk Duskabat. Yemen Fesk Duskabat. Yasuna jo Yemen fesk adus kabat balo. Yemen fesk adus kabat. Bemen fesk adus na bahir kabau. Amen. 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 Kaza dengmo Yemen fesk adus kabat katika balachu dengmo bahir dengmo tika balachu. Amen. Bemen fesk adus tika bula nanta nu. Yes. Bahir tika bula lila so. Amen. Yes. Dengmo allo. Yes. Bemen fesk adus tikabul lennanta no. Amen. Bahail tikabul lelela so no. Amen. Bemen fesk adus tikabu lennanta begeta fit tqomallachu. Amen. Bahail tikabu lelawun taqomallachu. Amen. Bemen fesk adus tikabu lennanta egziaber wedemaok tedallachu. Amen. Bahail tikabu degmo lelawun egziaberin ndiaqedil tuwunutallachu. Amen. And so be Yesusum bolettu menfes iqaba zare. Amen. Hallelujah. By Jesus Christus and Bola to Mikabazari. Amen. Chuna, Kabat, Melusti. Kabat. Hallelujah, hallelujah. Amen. Xaber Amlak Zari Bola to Mikabachua. Amen. Skichuna Bola to Mikabalo. Bola to Mikabalo. Ayachu, Beman Fuska do see attack abound Sihon. Bahail Kataka Babuhala, Eono and Frey, Kahail Buhalana Garan. Many Yaragale. በዲያብሎስ የተገዙትን እየፈወሰ እ በሽተኞችን ምን ይያለ እየፈወሰ ታምራት ምን ይያለ እያደረገ መልካምም እያደረገ አሜን ይዞር ነበር አሜን በኃይል ስትቀቡ መልካም እያረጋችሁ ትዞራላችሁ አሜን የሚገርመው ነገር ግን አንድ ነገር አስቡ ሁለቱም ቅባት የሚያስፈልጋቸው ነገሮች ናቸው አሜን ለእግዚአብሔር መኖርም ቅባት ይፈልጋል ኢየስ ለሌላው ደግሞ መልካም ነገር ለማድረግም ቅባት ይፈልጋል አሜን ቁጭ ብለው አንዴ ልንገራችሁ በደንብ ስሙኝ ባካችሁ መቀባት በኃይል መቀባት ማለት ሰው የታሰረበትን ላብራቶሪ የማያቸውን ዲመኒክ ጉዳዮች አጋንንታዊ ጉዳዮችን ለይተህ አውጥተህ ሰብረ ሰውየውን መታሳርፍበት አቀም ማለት አሜን አንድ ሰው አሜን ይበል አሜን ሰውየውን ኡፍ መታረግበት አቀም ማለት የታሰረውን ስራት የምትበጥስበት መለኮታዊ ኃይል ማለት አሜን አላለም ይሄንን ቲዮሎጂ ማለት ምን ማለት እንደሆነ ተቃላችሁ ዘ ስተዲ ኦፍ ጋድ ማለት ነው እግዚአብሔርን ማጥናት ስሙ ራሱ ያስቃልኩ ቲዮሎጂ ዘ ስተዲ ኦፍ ጋድ እግዚአብሔርን ማጥናት እነት ናጥ ነው እና አምላክ ናጥ ነው እኔ አጥላጥ ነው ወይ ጌታ ሆይ ራሱ መስተካከል አለበት እኔ በቃ ለቲዮሎጂ አንተቻለሁ እኔ ግን አንድ ነገር ልንገርሽ አንድ ነገር እግዚአብሔር አምላክ እያንዳንዳችሁን በጎረቤታችሁ በቤት በአካባቢ በዘር ላይ ያለው መርገም የምትሰብርበት ቅባት በላይ ላይ ያለው አሜን አንድ ሰው ጮሆ ሲቅባት ይበል እስቲ ቅባት Ooh!
شادابيا كارافاديا باسا فيكلاري باديا وندمو تشاتشولاي الناتو تشاتشولاي اهتو تشاتشولاي زرا تشولاي تدارا تشولاي بيتا تشولاي تينا تشولاي ايكونوميا تشولاي اللو يمايتا يسورج يميسابر يكزيابر كباتا كنيا تشوزار آمين عند سوچو هو كباتي بالباكا يكزيابر قال عندنيا ساموئيل مراف أسر مولون ستانا بود ساموئيل لساول يان أهيا يمفلقون سو انديت أهيا وندتا قنية نان تان ببود صفي سلونا كزتا انجمرو انديت أهيا وندتا قنية انديت كيسا هون أهيا ون مالت كما فلق بلاي لجون يفلقن دهونا كذابو هلا دغمو كذيبو هلا كذيبي هيوت قتلو يميهونون لساول نغرو نغوس اندميهون نغرو منغل لا يميطاون نغرو كلن نغر نغرونا قطر 7 لاي ما نو قطر 7 ناوتتو مراف 10 قطر 7 هللويا زيغان እንደዚህ ይላል ላምበው ቁጥር 7 ስሙኝ እነኚህ ምልክቶች በተፈጸሙ ጊዜ እጅ ማድረግ የምትችለውን ሁሉ አድርግ እግዚአብሔር ካንተ ጋር ነውና አሜን ቁጥር 7 ነው ቁጥር 6 ላይ ግን ምን ሲለው ነበር የእግዚአብሔር መንፈስ አለው በሃይ You are to Baal. Yama manifest. Bamini or to Baal. Bahail or to Baal. Kanar Sugar to meet Nagarale and Delila so monat low with Alalona. Kawara de Babuala. You want a Milukital. Kazamilukutun Dazial. Nanyi Milukutoch. Better fats amugizi. Kalai sost Milukutosh in a groan. Mangalay, Dabuaza Taganyale. እህል ያዘ ታገኛለ ከኩርቶ ይስገጃ የሚወርዱ የነቢያት ልጆች ያገኙሃል ከነሱ ጋር ትቀላቀላለ ሶስት አይነት ምልክት ነገረው ከዛ እነኚህ ምልክቶች በተፈጸሙ ጊዜ እጅ ማድረግ የምትችለውን ሁሉ ምን አርክ አርክ እግዚአብሔር ካንተ ጋር ነውና ኦኬ አሁን ሌት ሚ የሚሰማ መስማት የሚፈልግ ሰው መስማት የሚፈልግ ሰው እግዚአብሔር ይወለ ከወረደብ በኋላ ምን እንዳለው ስሙኝ እጅ እስኪ ያሰባችሁ ነገሩን እጅ በሉስቲ ማድረግ የምትችለውን ማድረግ የምትችለውን ሁሉ አድርግ ሁሉ አድርግ ምን ማለት መሰላችሁ ለምሳሌ የተዘጋውን መክፈት ከፈለክ ክፈት አሜን የተተከለውን መንቀል ከፈለክ ንቀል አሜን የተሰበረውን መጠገን ከፈለክ ጠግን አሜን የታሰረውን መፍታት ከፈለክ ፍታ አሜን የታመመውን መፈወስ ከፈለክ ፈውስ አሜን ሃሌሉያ እጅ ማድረግ የምትችለውን ሁሉ አድርግ አሜን ለምን ካለ እግዚአብሔር ካንተ ጋር ነውና አሜን መቀባት ማለት እግዚአብሔር ካንተ ጋር ነው ማለት ነው አሜን አሜን አንድ ሰው ተቀባ ከተባለ እግዚአብሔር ከሱ ጋር ነው ማለት ነው አሜን ዛሬ እኔ ተቀባላችሁ ስላችሁ እግዚአብሔር ከዚህ ቀን ጀምሮ ከእናንተ ጋር ይሆናል አሜን ከዛስ በለ እጅ ማድረግ የምትችለውን ሁሉ ታረጋለ አሜን ሰፈር ውስጥ ሰላቢ ካስቸገረ ተነቅለዋል አሜን አቤት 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 ያለህበት አከባቢ ጠንቋይ ካስቸገረ ትቆልፈዋል አሜን ያው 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 አሜን ደጋሚና ደብተራ አከባቢ ላይ ካስቸገረ አይኑን ትዘጋዋል አሜን መቅረያ የሚቆርጥበትን ጽሑፍ የሚጽፍበትን ገጽ ከገጽ ጋር አድርጎ ያንተን ስም አንቺን ስም አስገብቶ ጁጁ ምናምን የሚልበትን ትዘጋዋል እጅ ማድረግ የምትችለውን ሁሉ ታደርጋለህ አሜን
ረገበደ በሄሌ ቦራጋ ባዲያ ባሳፋ እጄ ማድረግ የምትችለውን ሁሉ አድርጋለሁ በሉ። እጄ ማድረግ የምትችለውን ሁሉ አደርካለሁ። ለምሳሌ የተቸገርሽበት ነገር ሰፈር ውስጥ ካለ ማረክ ትቻለሽ ተብሏል። አሜን። ጠላቶቻችሁ ወደ ብናኝ ሲቀየሩ እያየሁ፣ አሜን፣ ወደ ትቢያ ሲቀየሩ እያየሁ፣ አሜን። እግዚአብሔር አምላክ ዛሬ በመንፈስ ቅዱስና በኃይል ይቀባቸዋል። አሜን። እጅ ማድረግ የምትችለውን ሁሉ እጅሽ ማድረግ የምትችለውን ሁሉ ታደርጋለሽ። አሜን። በሌላ አባባል አልችልም የሚለውን ነገር ከአፍሽ ላይ ያጠፋዋል። አሜን። እስኪ አንድ ሰው ጮሆ ሚሊየነር መሆን ስል እችላለሁ ይበል። ሚሊየነር መሆን እችላለሁ። ባለጠጋ መሆን እችላለሁ። በኃይል መገለጥ እችላለሁ። የተራሮች ራስ ላይ እችላለሁ። መውጣት እችላለሁ። ተጽዕኖ ማድረግ እችላለሁ። ለታሰሩት መፍትሄ መሆን እችላለሁ። ለታመሙ መፈወስ ምክንያት ጥቅስ ብቻ ሳይሆን የጥቅሱንም መንፈስ። አሜን አሜን አሜን። አንድ ሰው አሜን ቢል ቢል። አሜን። በጌታ በኢየሱስ ክርስቶስም በመንፈስ ቅዱስና በኃይል ተቀቡ። አሜን። በመንፈስ ቅዱስና በኃይል የተቀባችሁ ነው። አሜን። በመንፈስ ቅዱስና በኃይል የተቀባችሁ ነው። አሜን። በመንፈስ ቅዱስና በኃይል የተቀባችሁ ነው። አሜን። በፍጹም ሰው ብቻ ልትሆኛ አትችም። ሰው ባፈጣጠሩ ፍጥረታዊ ሆኖ ተፈጥሯልና ገደብ አለበት። የፍጥረታዊውን ዓለም ገደብ ጥሶ ማለፍ የሚችል ሰው ለምሳሌ ፍጥረታዊ ዓለም በፍጥረታዊ ዓለም ህግ የተገደበች ናት። ከዚህ ገደብ በላይ ሰፈፍ ብሎ መኖር የሚፈልግ ሰው መቀባት ብቻ ነው ያለበት። ሰው ቅባት ካለበት ሰው ብቻ አይደለም የተቀባ ሰው ነው። አሜን። የተቀባ ሰውና ሰው ብቻ ይለያያል። አሜን። ምክንያቱም ሰው እጁን ሲዘረጋ ምንም አይሆንም፣ የተቀባ ሰው እጁን ሲዘረጋ የሆነ ነገር ይሆናል። አንድ ሰው አሜን አለ። አሜን አላለ ማለት ሰው ኢየሱስ ብሎ ቢጣራ ምንም አይሆንም። የተቀባ ሰው ኢየሱስ ብሎ ቢጣራ ጀነራሎች ከሰማይ ይላኩለታል። አሜን። ሰው አሃዲያ ካሎባ ስሙኝ፣ በጣም ትልልቅ ከተባሉ ጋድስ ጀነራሎች ውስጥ አንድ ናይጄሪያ ውስጥ ያለ ትልቅ የእግዚአብሔር ሰው ነበረ። እና ይህ ሰው ለአገልግሎት ባንድ አጋጣሚ ሲሄድ ሃይጃክ ተደረገ፣ ተያዘ። እና የያዙት ሰዎች በጥንቆላው ዓለም በጣም ስላስቸገረን ደግመንበትም ማስቆም ስላልቻልን ጠንቁለንበትም ማስቆል ስላልቻልን በስጋ በኃይል በመርዝ ግደሉ ተብለው ነው የተላኩት። ከዛ ያዙት፣ አንድ ጆግ ሙሉ አሲድ አስቀመጡና በብርጭቆ ቀርተው ጠጣሉት። ጠጣሉት አንስቶ ግጥም አድርጎ ጠጣው። እና ጠገቡ ያሉ ሰዎች ካውን ይሞታል እያሉ ሲጠብቁ፣ ቆይ ልንገራችሁ፣ የጠጣው መርዝ አሲድ ነው። አሲድ ከውጭም እንደዚህ ተረጭቶ ስጋህን ከላይ ላይ ላጭቶ አጥንትን ነው የሚያስቀረው። ማለት ባንዴ ነው የሚያሟሟው። ውስጥ ጨጓራው ሲገባ ምን ሊያረጋው እንደሚችል በዚህ ሁሉ ነው የሚወጣው። ጠጣው። ሲጠጣው ጠበቁ፣ እንዴ ምንም አልሆነም። ይንሽኳሽኳሉ። 5 ደቂቃ አለፈ፣ 10 ደቂቃ አለፈ። እሱም አያወራም፣ እነሱም ይንሽኳሽኳሉ። ከዛ
ከሀያ ምናምን ደቂቃ በኋላ ምንድን ነው የምጠብቁት አላቸው የያዙትን እንድሞት ነው እንዴ የምጠብቁት አላቸው አዎ አሉት እንደዚህ አይነት ሰው እኮ አይሞትም አላቸው This kind never die. Amen. ምክንያቱም ሰው ብቻ አይደለም የተቀባ አሜን ለዚህ ነው እግዚአብሔር ቃል ሲናገር የሚገድል ነገር እንኳን ቢጠጡ አይገላቸው አንዳንዱ ሰው ስለ እምነት ስለሚናገር only faith ይመስላቸዋል በእኔ የሚያምኑትን እኛ ምልክቶች ይከተል in fact faith ነው ግን ኢየሱስ ክርስቶስ የተናገረው እነኚህ የሚያምኑ ሰዎች Christ kind ናቸው ራሳቸው ልክ እንደ ኢየሱስ ክብር ያለባቸው አብ ፊት ኢየሱስ የሰጣኝን ክብር መልሼ ለነሱ ሰጣቸዋለሁ ያንኑ ክብር ስለዚህ ኢየሱስ በተንቀሳቀሰበት ክብር ያሉ ሰዎች ናቸው ማለት ነው እነሱ ከጠጡ መርዝ ምን ማረጋቸው እባቦችን በእጆቻቸው ይዛሉ አይ ድውዮች ላይ እጆቻቸውን ይጭናሉ እነርሱም ይፈወሳሉ This kind of person እንደዚህ አይነት ሰው አይሞትም ይያልኳችሁ ነው አንድ ሰው ጮሆ ሰውና የተቀባ ሰው ይለያያል በሉ ሰውና የተቀባ ሰው ይለያያል አሜን ተናገሩ እንደገና ሰውና የተቀባ ሰው ይለያያል ስለዚህ አንተ ሰው መሆን የምትፈልገው ወይስ የተቀባ ሰው ጠይቁ የተቀባ አይ ጠይቁ ጠይቁ አጠገባችሁ ያለውን ሰው ትፈልጋላችሁ አይ swear to god አባቴ ዛሬ በመንፈስ ቅዱስና በኃይል ይቀባቸዋል አሜን በመንፈስ ቅዱስና በኃይል ይቀባቸዋል አሜን ሰው ብቻ ከሆንክ እዛ የጥንቆላው መንደር ላይ የሚጠጣ ነገር ሰጥተው በሰው ሆድ ውስጥ እንቁራሪት ይፈጥራሉ እዛ የተቀባ ሰው ከሆንክ ላንታ አጠጥተው እንቁራሪቱ እነሱ ውስጥ ነው የሚፈጠረው ቻዳቢያ ኮራዲያ አንድ ሰው ሲጆቹን አንስቶ የተቀባ ሰው በሉ የተቀባ ሰው እኔ ሕያው እግዚአብሔር ምስክሬ ነው ጌታን ካወቅኩ ጀምሮ በጣም የምፈራው ሰው ብቻ እንዳልሆን አጠገባቸው ያለውን ሰው በጣም መፍራት ካለብህ ሰው ብቻ እንዳትሆን ፍራ በሉት ሰው ብቻ ከሆንኩ በሉት ሰው ብቻ አደጋ ውስጥ ነህ የቱ ጋር ምን እንደሚመጣ አታውቅም የመጣ ሁሉ ነገር ነው የሚጠርግ አይስት ሰው ብቻ እንደዚህ ነው አረ አሜን አሜን አላለም አሜን ከዚህ በላይ ጮሃቸው አሜን በሉ አሜን የተቀባ ሰው የተቀባ ሰው የተቀባ ሰው so every time you have to check yourself that you have the anointing አላህ ላይ ቅባት መኖሩን ዝም ብለ ቼክ አርግ እስቲ አጠገብ ያሉት ዝም ብለ ቼክ አርግ በቃ ቼክ ማረግ ካለብ በሉት ዝም ብለ ቼክ ማረግ ያለብ በሉት አላህ ላይ በሉት ከተፈጠሮ በላይ የሆነ የእግዚአብሔር ቅባት ባንተ ላይ መኖሩን ብቻ ነው በሉት ባንተ ላይ መኖሩን ብቻ ነው አንድ ሰው አሜን አላለም ግን ሰውና የተቀባ ሰው ምን ይላል? ይለያያል። ስሙ ንገሩኛ። ይለያያል። ንገሩኝ። ይለያያል። አንድ ነገር ላስቀም ምስሉን በደንብ ላሳያችሁ ስዕሉን እየነገርኳችሁ ስዕሉ ይመጣል እናንተ ጋር። ሶምሶን በአንድ አህያ መንጋጋ 1000 ፍልስጤማውያኖችን የሚጨርስ ጉልበት ነበረው። ጨርሶ ማሳይቷል። ክምር በክምር አርጓቸው ራማት ለሄ ብሎ ጠርቶታል ሶምሶን የፍልስጤሞችን ትልቅ አጥርና የአጥሩን መግቢያ ትልቅ ጌት በር ነቅሎ ያለ በር አስቀርቶ ተሸክሞ ወደ ተራራ ወጥቷል ስሙኝ ሶምሶን አንበሳ ያለ ምንም መሳሪያ ገሏል መግደል ብቻ አይደለም ቀኑ እየጨመረ ሲመጣ መሽተት ሲገባው
ቀኑ እየጨመረ ሲመጣ ትኩስ ትኩስ ማር ከሆድ ውስጥ ካንበሳ ሆድ ውስጥ እንዲወጣ ማድረግ የሚችል አቅም አለ። ከበሰበሰ ውስጥ ማር እንዴት አይነት ጣፋጭ ይላል። ለናቱ ለአባቱ ሁሉ ጋብዟል። ሶምሶን ብሎ አፏጭቶ 300 ቀበሮ ከዱር መጥራት ይችላል። ቅባት ያለበት ሶምሶም ግን አንድ ቀበሮ አይደለም ብሎ 300 ቀበሮ ጠራ ይላል። መጥራት ብቻ አይደለም አለመዱትም እኮ እሱ አለመዳቸው አይልም ለማላመድ የሆነ ነገር ተጠቀማ አይልም። ግን እያንዳንዶቹን ጭራና ጭራቸውን እየቆለፈ በተራ በተራ ሲያረጋቸው ከሁለቱ በኋላ የሚቀጥለው ቀበሮዎች ጭራቸው እንዲቆለፍ ተራ ይዞ ነበር። ተራ ይዛሉ። ምክንያቱም አንዱን ሲቆልፍ ሌሎቹ ማምለጥ ነበርባቸው። ቅባቱ ግን የሚያስገዛ ነው። ቀበሮቹን ቀጥ አርጓል ይዛው። አሰረ ይላል። 300 ቀበሮ ጭራና ጭራ አርጎ በፍልስጤሞች እርሻ የላከ ነው። መቼ ነው ግን ሶምሶም የተቀባለታ? አሜን። ቅባት ላይ ላይ የነበረ ጊዜ አሜን። ሶምሶም ከደሊላ ጋር ጫወታ ጀምሮ ሲላጭና ቅባቱ ዞር ሲል ፍልስጤማውያኖች መጡብህ አለችው ይላል። ማ ደሊላ እንደ ቀድሞ ሊሆን ሞከረ። ነገር ግን አንድ ፍልስጤማ ማሸነፍ አልቻለም። ጠላቶቹ በቀላሉ ይዘውት ሄደው አይኑን አወጡት ነው የሚለው። በተቀባ ሰዓትና ሰው ሲሆን ራሱ ሶምሶም ይለያል። ያለ ቅባት ስትሆንና በቅባት ስትሆን አንተ ራስህ ትለያለህ። አሜን። እኔ ምን ልላችሁ እንደምችል አላቅም። እኔ ሰው ብቻ መሆን አልፈልግም ይል ሰጆቹን ያሳየኝ። አዎ ሰው ብቻ ስትሆን ጠላት ይዞ አይንን ያወጣዋል፣ እግርን ይሰብረዋል፣ ቤትን ያጠፋዋል፣ ንግድን ያበላሽዋል፣ ዜሮ ያረጋል፣ ይነዳሃል፣ ያስለቅሳል። የማያረገ የለም። የተቀባለታ ግን አንተ ለነሱ ራስ በታት ሆናለህ። አሜን። ወይኔ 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 ይላችሁ። እግዚአብሔር እንደዚህ ብሎኛል፣ ከኢትዮጵያ ምድር ላይ የቅባትን ሙቭመንትና እንቅስቃሴ ለማጥፋት የተጀመረ የጥቅስ እንቅስቃሴ አለ። ይሄ በመንፈስ ቅዱስ ሪቫይቫልና እሳት እየተዋጠ ካልሄደ ከጥቂት ጊዜ ጀምሮ የተቀቡትን ያሳድዳሉ። ኢትዮጵያ ምድር ላይ ጥቅስ እንጂ ቅባት አይኖርም አለኝ እግዚአብሔር። ስለዚህ ተጠንቀቋል። የቅባት አስፈጻሚ ነኝ፣ ቅባት አጋባለሁ የሚል ሰው እጆቹን ያንሳ። አናኪዳ ሉቭራሻ ካኒቫ ሪባዲያና ኩቫሲያ። አላስነካም ቅባት የሚል ሰው፣ አላስነካም የሚል ሰው እጆቹን ያንሳ። አላስነካም፣ ለጠቃሾች አላስነካም፣ ለጠላት አላስነካም፣ እቀባለሁ የሚል ሰው አንድ ሰው ዘሎ ቅባት ይባል። ቅባት ይወላችሁ። ካልተጠነቀቅንና እግዚአብሔር የሰጠንን ቅባት ማክበር ካልቻልን የእግዚአብሔር ሰዎች ወይም የተቀቡ የእግዚአብሔር ሰዎች ረሃብና ጠኔ ኢትዮጵያ ላይ ሊገባ ይችላል። ተጠንቀቁ ማለት ነው። ያለ ቅባት መኖር አልችልም። እጆቻችሁን አንሶ። ያለ ቅባት መኖር ማለት እግዚአብሔር ሲሰራ አለማየት ማለት። ምን እያረገ እንደሆነ አታውቅም። ምድሪቱ ላይ ምን እጆቻችሁን አንሶ። አላዲና ወሳፕሪ አይወሰድብን። ለዚህ ነው ዳዊት መዝሙር ምዕራፍ 51 ቁጥር ምዕራፍ 50 ቁጥር 11 ላይ ከፊትህ አትጣለኝ ቅዱስ መንፈስህንም ከኔ አትወሰድብኝ ብሎ አለቀሰ፣ ጮኸ። አያችሁ፣ ለዳዊት መጣል ማለት የእግዚአብሔር መንፈስ ያለ እግዚአብሔር መንፈስ ራቁት መቅረት ማለት ነው። ዛሬም ኢትዮጵያ መጮህ ካለባት እባክህን ቅዱስ መንፈስህን ከምድራችን አትውሰድ። የተቀቡ ሰዎችን አብዛለን። እኔን ቀባኝ፣ ምድሬ ላይ ያሉትን ወጣቶች ቀባ፣ እናቶችን አባቶችን ቀባ፣ ከተማይቱን ቀባ። አሜን። መጮህ ካለብን እንደዚህ ነው የሚጮኸው። ናሃዳቪያ እጆቻችሁን አንሶ። ሬኬሌቦዲያ ናማ ሳላባ ሻክሊ ፕራካዲያማስ። እግዚአብሔር ሆይ ዛሬ በትከሻቸው ላይ ቅባት ይምጣ። አሜን። በጭንቅላታቸው ላይ ቅባት ይምጣ። አሜን። በከንፈራቸው ላይ ቅባት ይምጣ። አሜን። በእጃቸው ላይ ቅባት ይምጣ። አሜን። በመንፈሳቸው ውስጥ ቅባት ይምጣ። አሜን። በላያቸው ላይ ቅባት ይምጣ። አሜን። ቀባቸው። አሜን።
سلطة كتاب تلاتشون النامس الجنالن يانو ينتين تيليفزيون يهرا ساعت هاقل قلوت كابيتو هونو لما كتاب اللي متفلقو قطلو يالون يأتيو ساعت فريكوينسي يتقامو فريكوينسي عند عند سدست زيرو أمست سيمبول ريتس أربع مستشي بولاريزيشن هوريزونتال عندهم كل جزء من لقاءاتنا على ديس برنامج تدرسه، بروفيت درس لك أو هزبار أنوينتينغ تي في قناة ميلون، سبسكرايب يادركو. يمن لقاءاتو على ديس فيديوج، بس أتوك أدمون تدرسو تدعمو، يدول ملك تاني قانو. بتش أماريم، لو داي زمادو شير بمدرج، عندي باركو بتنا، عندي سنانو بتيون. በእግዚአብሔር የተወደዳችሁ ውድ ያንኖይንቲንግ ቲቪ ቤተሰቦች ባገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራሞች የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አንኖይንቲንግ ቲቪ